እነሆ መቆያ በመቆያችን እናቆያችሁ። ዓለም ያሉ አብዛኞቹ የጦር አካዳሚዎች በዝናው ያውቁታል። ሁለቱን የዓለም ጦርነቶች በመለስተኛና በከፍተኛ አዛዥነት አሳልፏቸዋል። የሚዋጋበት ዓላማ የተወገዘ ቢሆንም የርሱ ወታደራዊ ስምሪት ግን ይደነቅለታል። የሀገሩ የጦር ሰራዊት ብቻ ሳይሆን ጠላቶቹ እየጠሉ ይወዱታል፣ እየተናደዱበት ያሞግሱታል። ያ ጀርመናዊ የጦር ሰው ፊልድ ማርሻል ኤርዊን ሮሜል ይባላል። ፊልድ ማርሻል ሮሜል በድሉም ይሁን በተግባሩ ተወዳጁ የጦር መኮንን ለመሆን ታድሏል። በሁለተኛው የዓለም ጦርነት በፈረንሳይና በሰሜን አፍሪካ በዘመተባቸው ጦርነቶች በወታደራዊ ሳይንስ ሲመዘኑ የሚደነቁ ሆነው ተገኝተዋል። ፊልድ ማርሻል ሮሜል በዓለም ወታደሮች ዘንድ የሚታወቀው በአዛዥነት ልዩ ተሰጥኦና ብቃቱ ነው። የእኛን ሀገር ከፍተኛ አዛዦች ጨምሮ የብዙ ሀገሮች መኮንኖች ለሮሜል አድናቆት እንዳላቸው በቃለ መጠይቅና በጽሑፍ ጠቅሰዋል። በአንደኛው የዓለም ጦርነት በአነስተኛ የሰው ኃይል የኢጣሊያንን ከፍተኛ ጦር ለመደምሰስ በመብቃቱ ተሸልሞበታል። በሁለተኛው የዓለም ጦርነት ወደ ፖላንድ ዘምቶ የተደነቀ የውጊያ አመራር አሳይቷል። የብረት ለበስ ክፍለ ጦር አዛዥ ሆኖ በግንባሩ ያለውን የፈረንሳይን ጦር ድል አድርጓል። 8 የብረት ለበስና የእግረኛ ክፍለ ጦሮች እየመራ የእንግሊዝን ጦር በሰሜን አፍሪካ አደባይቷል። የጦር ታክቲኩን ተጨንቆ ያቅዳል። ጦርነቱ ሲጀመር ያለምንም ስህተት እንዲፈጸም ካፈናው ጦር መሃል እየገባ ይከታተላል። ሮሜል ፍጥነት፣ ድፍረት፣ ድንገቴነት መለያ ባህሪዎቹ ናቸው። እንደ አውሎ ንፋስ ከየት መጣ ሳይባል የጦር አውድማውን የሚያደበላልቀውን ሮሜልን መመከት ያስቸግራቸው ጠላቶቹ ጭምር ምን አይነት ሰው ነው እያሉ ይደነቁለታል። የእንግሊዝ ጋዜጦች የበረሃው ቀበሮ የሚል ስያሜ አውጥተው መለያው አድርገውለታል። የእንግሊዙ ጦር አዛዥ ፊልድ ማርሻል ሞንትጎሞሪ በሰሜን አፍሪካው ጦርነት ከእርሱ ጦር ያነሰ ኃይል ይዞ እየገሰገሰ ሲያጠቃ ይህ ሰው እብድ መሆን አለበት ሲል በአድናቆት ተችቶታል። በዚያን ጊዜ የእንግሊዝ ጠቅላይ ሚኒስትር የነበረው ዊንስተን ቸርችል ጠላቱን ሮሜልን በእንግሊዝ ላይ ባደረሰው ጉዳት ቢጠላውም አድናቆቱን ለመስጠት ግን አልሰሰተም። በዚያው የጦርነት ወቅት ለፓርላማው ባደረገው ንግግር ባርኔጣችንን ልናነሳለት የሚገባ አዛዥ ነው ብሎ ነበረ። ከጦርነቱም በኋላ በቃሉ ይህንኑ በድጋሚ ተናግሮታል። His ardor and daring inflicted grievous disasters upon us, but he deserves the salute to which I made him in the House of Commons in January 1942. በልበ ሙሉነትና በጀግንነት በእኛ ላይ ወደር የሌለው ጉዳት አድርሶብናል። ግን በ1934 በፓርላማ ፊት እንደተናገርሁት ሰላምታ ልንሰጠው የሚገባ ሰው ነው። ክብርም የሚገባው ወታደር ነው። ምንም እንኳን ታማኝ ጀርመን ወታደር ቢሆንም ሂትለርና ተከታዮቹን የሚጠላ ስለነበር ፈላጭ ቆራጭነትን አስወግዶ ሀገሩን ለማዳን ከአድመኞች ጋር ተባበረ። ለዚህም ሕይወቱን ከፈለ። ፊልድ ማርሻል ሮሜል የዘመቻ ውጤቱ ብቻ ሳይሆን ሰብአዊነቱ፣ ወታደራዊ ሙያን እሱ ባሰበው መንገድ ለሀገሩ ለማገልገል ብቻ ለማዋል የሚፈልግ መሆኑ፣ ከወታደሮች ጋር ያለው ቅርበት፣ ሌሎች የጀርመን አዛዦች ሲወቀሱና ሲረሱ፣ እርሱ ግን ዘመን ተሻጋሪ ገናን ስም ያለው የጦር መኮንን ለመሆን ችሏል። ሮሜል ምንም እንኳ የሚዋጋለት ዓላማ የተሳሳተና ለወራሪና ጨፍጫፊ ሥርዓት ቢሆንም የእርሱ ብቃት የተረጋገጠው የሌሎችን ሀገር በመውረር ቢሆንም በጦርነት ታክቲክና ስትራቴጂ በመንደፍ ወታደራዊ ሳይንሱን በማሳየት የተደነቀ ሆኗል። የዚያን ጊዜ እምነቱ ጀርመንን
ታላቅ ለማድረግ ነበር። ናመነበት አላማ ምን ግዜም ወደ ኋላ ያፈገፈግም። ያን ግዜ ለመቃወም ጨርሶ የማይታሰበውን ሂትለርን እንኳን የማይመስለው ነገር ከሆነ ልዩነት ካላቸው ፊት ለፊት ይናገራል። ከመቾትና ከተቀማጠለ ኑሯቸው አንዲት ነገር እንዳትጎድልባቸው አለቆቻቸውን መቃወም ከሀገር ውድቀት በላይ እንደሚፈሩት አዛዦች አይደለም። ለምርኮኞች በሚያደርገው ክብካቤና ዓለም አቀፍ ሕግ በመጠበቁ በዚያን ጊዜ ከነበሩት የጀርመንም ሆነ የአሜሪካ የእንግሊዝም ሆነ የሶቪየት ጦር አዛዦች ልቆ ለመታየት በቅቷል። ይህን ያረጋገጡለት ደግሞ ከእርሱ ጋር ግንባር ለግንባር ገጥመው ክንዱን ያቀመሳቸው ጠላቶቹ ጭምር ናቸው። ሮሜል የልጅነት ጊዜውን በደስታ አሳልፏል። ለአራት እህትና ወንድሞቹ ሁለተኛ የሆነው ሮሜል በትምህርቱ ጎበዝና መሐንዲስም ለመሆን ያስብ እንደነበረ የሕይወት ታሪኩ ላይ ተመልክቷል። ነገር ግን ፕሮፌሰር የነበረው አባቱ በወጣትነቱ በመኮንነት የተመረቀ በመሆኑ በወታደራዊ አካዳሚ እንዲገባ ፍላጎቱ ነበር። ይህ ሰበብ ሆኖት በ20 ዓመቱ በምክትል መቶ አለቃነት ተመረቀ። ከዚያን ጊዜ ጀምሮ ሁለቱን የዓለም ጦርነቶች አሳልፎ እስኪሞት ድረስ ወታደራዊ ማዕረጉ ከትከሻው አልወረደም። በሞተበት ዕለት እንኳን በፊልድ ማርሻልነት የደንብ ልብሱና ማዕረጉ ሆኖ ነበር። ለሀገሩ ሕይወቱን አሳልፎ የሰጠው በዚያው ወታደራዊ ተልእኮ ላይ እንዳለ ነበር። የሮሜል የጦርነት ዘዴ ፈጣን እንቅስቃሴና ያልታሰበ ጥቃት መፈጸም ነው። እንደ ብራ መብረቅ በድንገት ተወርውሮ ማጥቃት የሮሜል የሁል ጊዜ የውጊያ መመሪያ ነው። ይመጣል ተብሎ ባልታሰበበት ቦታ ደርሶ ውርጅብኝ አውርዶ የጠላትን ኃይል መቆራረጥ የሮሜል የጦርነት ፈሊጥ ነው። ወይም በተፋፋመው ጦር መሃል ተሽከርካሪዎችና ብረት ለበሶች ሰንጥቀው እንዲገሰግሱ ያዛል። የጠላትን ስንቅና ትጥቅ ድርጅት ቀድሞ ይመታል ወይም ይይዛል። ለምሳሌ በሰሜን አፍሪካው ዘመቻ ቱርባክን ለመያዝ 320 ኪሎ ሜትር የታንክ ጉዞ አድርጓል። በአፍሪካው ጦርነት የተሳተፈው አንድ ጀርመናዊ መኮንን ስለ አንድ ቀን ውጊያቸው ያስታወሰውን ተናግሯል። በእኔ ግምት ከፊታችን ያለውን ጠላት ለመክበብ 150 ኪሎ ሜትር መንዳት ነበረብን። ያለን ነዳጅ ከ50 ኪሎ ሜትር በላይ አያስኬድም። አዛዣችን ጀነራል ሮሜል ይሄ ሲነገረው ንዱ ንዱ፣ ነዳጅ አያስፈልጋችሁም ሲል ትእዛዝ ሰጠ። የዚህ ትእዛዝ ትርጉሙ በፍጥነት እየነዳችሁ ከጠላት ምሽግ ድረሱ፣ በድንገት ደርሳችሁ የጠላትን ነዳጅ ተጠቀሙ ማለት ነው። በውጊያ ወቅት ሮሜልን ከማዘዣ ጣቢያው አገኘዋለሁ ማለት ከንቱ ነው። ሮሜል ሁልጊዜም ከተፋፋመው የጦርነት አውድማ ሆኖ መምራት ይመርጣል። ጦርነት ከተጀመረ ብዙ ጊዜ ከማዘዣ ጣቢያው እስከ 100 ኪሎ ሜትር ድረስ እየራቀ በተሽከርካሪ ሆኖ በየግንባሩ እየተዘዋወረ ወይም በከባድ መሳሪያዎች ምድብ ሲያስተኩስ ይገኛል። ጦርነት በሚካሄድበት ወቅት አዛዦች ቦታው ላይ መገኘት የግድ አስፈላጊያቸው መሆኑን ስለሚያምን ሮሜል ሁልጊዜ የጥይት በረዶ በሚዘንብበት ቦታ ይገኛል። ፊልድ ማርሻል ሮሜል አንድ አዛዥ ከሚመራቸው ወታደሮች በተግባርም በእውቀትም ልቆ መታየት ይገባዋል ብሎ ስለሚያምን በዘመቻ ወቅት እንደ ሰራዊቱ ታንክና ተሽከርካሪ በማይገባበት ቦታ ጭምር በእግሩ እየተጓዘ ይገኛል። መኪና በጭቃና በሸዋ ላይ ሰምጦ ሲያብሩ ይገፋል። ተራውን ወታደር በጦርነት ላይ በጉዞ ወይም በረፍት ያነጋግራቸዋል። ስለዚህ ሮሜልን የማይወድ ወታደር አይገኝም። ሮሜል ከወታደሩ ጋር የመጣውን አደጋ ሁሉ ለመካፈል በመፈለጉ አብረውት የዘመቱት ወታደሮች ለአዛዣቸው ለሮሜል ያላቸው ፍቅርና ውዴታ ወሰን የለውም። የስታፍ መኮንን ሆኖ በሰሜን አፍሪካ ጦርነት አብሮት የተካፈለው ፍሬደሪክ ሚልተን ይህንኑ ያረጋግጣል። የአፍሪካ እዝ ጦር ወታደሮችን ሮሜል የሚመራቸው በአስቸጋሪ የውጊያ መስመር ቢሆንም በደስታ ይከተሉታል። ምክንያቱም ከምንም ነገር ሊታደጋቸው የሚችለው ሮሜል እንደሆነ ያምኑታልና ነው። ሮሜል ለወታደሮቹ ቅርብ ወዳጅ ቢሆንም በመኮንኖች ላይ ግን ጥብቅ ነው። ወታደሮቻቸውንና የጦር ድርጅቱን በጥንቃቄ መያዝ እንዳለባቸው ያምናል። አንዳች ነገር ተዝረክርኮ ካየ ግን ቁጣው አያድርስ ነው። በዛ ተግባቢነቱ ላይ ሮሜል ሲቆጣ ሰማይና መሬት ያለፉ ይመስላል ይላል ፍሬደሪክ ሚልተን። ዝርክርክ የሚላቸውን መኮንኖችንም ካገኘ አንድ ሰዓት ባልበለጠ ጊዜ ከአካባቢው እንዲለቁ ያስገድዳቸዋል። ፊልድ ማርሻል ሮሜል ሞትን የናቀ
በሚንቀለቀለው የጦርነት ተምዘግዛግ ሰዓት ውስጥ ሆኖ ምንም እንዳልተፈጠረ በርጋታ የሚያዋጋ አዛዥ ነበረ። ሮሜል ጥቂት ኃይል ይዞ ከርሱ በሚበልጡ ጦርነቶች ይጋፈጣል ስለተባለ ግን ወታደሮቹን ያለመላ ለልቂት ያጋልጣቸዋል ማለት አይደለም። ሮሜል ሊያጣው የሚችለውን የሰው ኃይልና መሳሪያ ቀድሞ በጥንቃቄ ያጠናል። የድሉ ውጤት የሚያስገኘውን ጥቅም ይመዝናል። ውጊያውን የሚጀምረው የዚህን ስሌት ውጤት አጤኖ እንጂ ለድል ብቻ ብሎ ውጊያ አያደርግም። እንዲያውም ድልህ ጥቅም የሚያስገኝልህ ካልሆነ ፈጽሞ አትዋጋ የሚል መመሪያ ነበረው። ሮሜል ከፍ ያለ ዝናና የጦር አመራር ብቃቱን ያሳየበት፣ እንግሊዞችን ቁም ስቅላቸውን ያሳየበት የሰሜን አፍሪካው ጦርነት ነው። ሰሜን አፍሪካን መቆጣጠር ለሁለቱም ተፋላሚዎች እጅግ አስፈላጊያቸው ነበር። ጀርመኖች ከሊቢያ ተነስተው የግብፅ ወደብ ወደ ሆነችው አሌክሳንደሪያ ደርሰው የሲዩስ ካናልን አልፈው የመካከለኛው ምስራቅን ለመቆጣጠር ወስነዋል። የመካከለኛው ምስራቅ ሀገሮች ነዳጅን መቆጣጠር በዚያን ጊዜ ወሳኝ ጥቅም ነበረው። ጀነራል ሮሜል 70,000 የሚደርሰውን ጦር ይዞ ሊቢያ ሲደርስ እንግሊዝ በመሳሪያም በሰው ኃይልም ብልጫ ይዛ ጠበቀችው። ሮሜል ጊዜ አላጠፋም፣ ማጥቃቱን ቀጠለ። ከሮሜል በስተቀር ሌላ ሊያደርገው አይቻልም የሚባለው የሰሜን አፍሪካው ጦርነት የበላይነት በጥቂት ቀን ተቀያየረ። ሮሜል ጋዚላን፣ ቱብሩክንና አልአሚንን የባህር ዳርቻዎች ወደቦች ከእንግሊዝ አስለቅቆ ያዘ። በተለይ የቱብሩኩ ጦርነት ከሁለቱም ወገን ከፍተኛ ጉዳት የደረሰበት፣ ወታደራዊ አዛዥነት ምን ማለት እንደሆነ የተመሰከረበት ጦርነት ነበር። ተዋጊ አይሮፕላኖች፣ መድፎችና ሞርታሮች የሚያወጡት ጭስ፣ በሚያርፉበት ቦታ የሚያስነሳው አቧራ የጦር ሜዳውን እንደ ደመና ሸፍኖት ዋለ። በወቅቱ በቦታው ላይ ተገኝቶ የነበረው ጋዜጠኛ በቴሌግራም ያስተላለፈውን ዘገባ በጀርመን ሬዲዮ ይተላለፍ ነበር። ከንጋቱ 11:51 የጀርመን ታንኮች በጠላት ሰዓት ውስጥ እየተምዘገዘጉ ይገባሉ። የሚተኮሰው የመድፍ ጭስ የጅብ ጥላ ቅርጽ እየሠራ ይኩተለተላል። ቦምቦች ይወርዳሉ። ሞት ነግሷል። የቱብሩክ ባህር ዳርቻ በጭስ ተሸፍኗል። ሮሜል ድል አድርጎ ቱብሩክን ተቆጣጠረ። 31,000 የእንግሊዝ ወታደሮች ተማረኩ። ሮሜል በአነስተኛ ኃይል የማጥቃት አቅጣጫውን እያሳሳተ ያገኘው ድል እጅግ ተደነቀ። ከዚህ ቀጥሎ የምትሰሙት ድምፅ ፊልድ ማርሻል ሮሜል ከድል በኋላ የሰጠው መግለጫ ነው። ሆይተ ግረንት ዲትሮበ ይር ቢሰርገስ ወርክ ዶች ሮቡንግ ደር ፌስቱንግ ቱብሩክ ዶች ኡንድ ኢታሊየንሽ ሶልዳትን ሃብን ኡበርመንሽሊሽስ ኢን ዲዝን ኬምፕን ገላይስተት። በጥር 11 ለጠላታችን ያቀመስነው ቁጫ ከባድ ነው። በአንድ ጊዜ የጠላታችንን ዝግጅት አውድመነዋል። እንግሊዞች ከእኛ ብልጫ ያለው ድርጅት ቢኖራቸውም ሚችሊ ላይ አንዱን ከሌላው እንዳይገናኝ ቆርጠናል። በሚያዝያ ወር የባህር ዳርቻውን መንገድ ለመቆጣጠርና ጠላትን ከሴርኔንካ እንዳይወጣ ለማድረግ ጥቂት ወታደሮችን ወደ ደርና ልከናል። አለቃው ሂትለርም ከጠበቀው በላይ ድል በማግኘቱ ሮሜልን የማዕረግ እድገት እዚያው ጦር ሜዳ አስተላለፈለት። የሹመቱ ዜናም በጀርመን ሬዲዮ ተላለፈ። Der Führer hat den Oberbefehlshaber der Panzerarmee Afrika folgendes Telegramm gerichtet. Herr Generalfeldmarschall Rommel. መሪያችን አዶልፍ ሂትለር ለአፍሪካ አዛዥ የሚከተለውን ቴሌግራም አስተላልፈዋል። ድሉ የተገኘው በአንተ ልዩ አመራርና ወሳኝ በሆነው ብቃትህ መሆኑን በመገንዘብ ከዛሬ ጀምሮ የፊልድ ማርሻል ማዕረግ እድገት እንድታገኝ ወስኛለሁ። አዶልፍ ሂትለር። እንግሊዞች የአሜሪካ ጦር እንዲደርስላቸው ወተጎቱ። ዊንስተን ቸርችልም ጦሩን ለማነጋገር ግብጽ ደረሰ። የነበሩትን አዛዥ ጀነራሎች ሽሮ፣ ጀነራል ሃሮልድ አሌክሳንደርንና ስመጥሩን አዛዥ ጀነራል በርናንድ ሞንቲጎመሪን መደበ። ሮሜል የእንግሊዝ ጦር ሳይደራጅ ወደ ግብፅ ማጥቃቱን በፍጥነት እንዲቀጥል
እቅድና ፈቃድ አቀረበ። ነገር ግን የኢጣሊያው ጦር አዛዥና የበላይ አለቆቹ አልተስማሙለትም። አለቆቹም በማስረዳትና በመወሰን መካከል ሲዋለሉ ሮሜል እንደፈራው 100 ሺህ ቶን የሚመዝን የመሳሪያና የስንቅ ድርጅት ለእንግሊዝ ጦር ደረሰለት። ሮሜል ከዚያ በኋላ አማራጩ አካባቢው ለቆ መውጣት መሆኑን አመነና በተለያዩ መንገዶች ማፈግፈጉን ጀመረ። ግን ጦሩ ሞንቴ እያለ የሚያሞግሰው ጀነራል ሞንትጎመሪ የማፈግፈጊያውን መንገድ እየዘጋ የሮሜልን ጦር አዋከቡ። ስለዚህ ከ2000 ኪሎ ሜትር በላይ ርቀት ወዳለው ቱኒዚያ ማፈግፈግ ነበረበት። ከቱብሩክ ለቆ ሲወጣና በየመንገዱ በተደረገው ውጊያ ከ10000 በላይ የጀርመን ወታደሮች ሞተዋል። የሁኔታዎች መለዋወጥ ውጊያውን ከአቅም በላይ እንዳደረገው አስረድቶ የጀርመን ጦር ከአፍሪካ እንዲወጣና ወደ ኢጣሊያ እንዲያፈገፍግ ለሂትለር አስረዳ። አልተሳካለትም። ሂትለር ሌላ ጀነራል ለአፍሪካው ጦር መድቦ ውጊያው እንዲቀጥል አዘዘ። ግን ምንም የረባ ውጊያ ሳያደርግ ከሁለት ወራት በኋላ በአፍሪካ ያለው የጀርመን ጦር የሞተው ሞቶ የቀረው በእንግሊዞች በሙሉ ተማረከ። ከአፍሪካ ዘመቻ በኋላ የሙሶሊኒ መንግሥት መፍረስና ከእርሱ መገደል በኋላ የመከላከያ ኃይሉን እንዲያደራጅ ሮሜል ወደ ሰሜን ኢጣሊያ ተላከ። በዚያም ቡድን ላይ የተሰኘ ኃይል አደራጀ። ብዙም ሳይቆይ በኖርማንዲ ላለው የጀርመን ጦር ደጋፊ እንዲሆን ቡድን ለን ይዞ ወደ ፈረንሳይ እንዲዛወር ታዘዘ። የባለቃል ኪዳኑ ጦር የአሜሪካ፣ የእንግሊዝና የፈረንሳይ አርበኞች ግንባር ፈረንሳይን በየትኛው አቅጣጫ ሊይዙ ይችላሉ ለሚለው ወታደራዊ ግምት በጀርመን የጦር አለቆች ዘንድ ልዩነት ተፈጠረ። ፊልድ ማርሻል ቮን የባለቃል ኪዳን ጦር ለእንግሊዝ ቅርብ በሆነችው የፈረንሳይ ከተማ በኩል በፓስ ዴ ካላስ በኩል እንደሚያጠቃ ዝርዝር አስተያየቱን አቀረበ። ፊልድ ማርሻል ሮሜል ግን የጠላት ጦር አሁን የሚመርጠው የመንገድን ማጠር ሳይሆን የጦር ኃይሉ ከመርከብ ወርዶ የሚያርፍበትን አመች መሬት ነውና ለዚያ የምትመረጠው ደግሞ ኖርማንዲ ትሆናለች የሚል ሐሳብ አቀረበ። ሂትለር የመረጃ ሠራተኞቹ ያቀረቡለትን መረጃ አመነ። የጀርመን ሰላዮች ያገኙት መረጃ ግን በእንግሊዞች በአሳሳችነት የደረሳቸው ነበር። ስለዚህ የባለቃል ኪዳኑ ጦር ይመጣል በተባለበት በፓሪስ አካባቢ የሰፈረውን ጦር ይዞ ወደ ፓስ ዴ ካላስ እንዲዘምት ሮሜልን አዘዘው። ፊልድ ማርሻል ሮሜል ባይመስለውም የአለቃ ትእዛዝ ነውና ወደ ታዘዘበት ግንባር ሄደ። ፊልድ ማርሻል ሮሜል የዛን ጊዜው የጀርመን ወታደር የሚታወቅበት ጨካኝነትና የግፍ ሥራ ተጠቅሶበት አይታወቅም። በሚያዛቸው ክፍለ ጦሮች ወታደራዊ ሕግ በጥብቅ ይከበራል። ወታደር ማለት ሰብአዊነት የሚሰማው ተዋጊ ነው የሚል የማይፋለስ እምነት ነበረው። እሱ በሚዋጋበት ግንባር የተማረከ የጠላት ምርኮኛ አንዳችም ችግር አይደርስበትም። በምርኮኛ ደንብ መያዛቸውንና ምግብ ማግኘታቸውን ራሱ በቦታው ተገኝቶ ያረጋግጣል። አንድ ጊዜ በፈረንሳይ ግንባር ሲዋጉ የተገኙ ይሁዲዎች ከሌሎች ምርኮኞች ተለይተው እንዲገደሉ የሚል ትእዛዝ ካለቆቹ ደረሰው። ሮሜል ግን ያለቆቹን ትእዛዝ ለመፈጸም አልሞከረም። እንደ ምርኮኛ ይያዛሉ እንጂ ለምን ይገደላሉ ብሎ ከካምፕ አስገብቷቸዋል። ይሁዳውያን እየተነጠሉ የመገደላቸውን ድርጊት ትክክል አለመሆኑን አስተያየቱን ላለቆቹ አስተላልፏል ይባላል። ጀርመኖች ፈረንሳይን እንደያዙ ጊላኒ አካባቢ ያሉትን ነዋሪዎች ጨፍጭፈዋቸው ነበር። ሮሜል አካባቢው በእሱ እዝ ስር ባይሆንም ለሂትለር ወንጀሉን የፈጸሙት የጀርመን አዛዦችና ወታደሮች እንዲቀጡ በቃል አመልክቶ ነበር። በሁለተኛው የዓለም ጦርነት ወቅት በማይበገር ጀግንነታቸውና የአዛዥነት እውቀታቸው በሸማቂዎች እንዲገደሉ እንግሊዞች ከወሰኑባቸው አንደኛው ፊልድ ማርሻል ሮሜል ነበር። ሮሜል በሜዲትራንያን ዳርቻ በሚኖርበት ማዘዣ ጣቢያው የሚገድለው ቡድን ተላከ። ግን አልቀናውም። ብዙዎች የቡድኑ አባላት ተገደሉ። የቡድኑ መሪም የነበረው ሻለቃ ተገደለ። ሮሜል ሁሉም እንዲቀበሩ ሲያዝ ሻለቃውን በተለይ ለክብሩ በተገባ የክብር ዘብ ተሰልፎ እንዲቀብረው አዟል። ከጦርነቱ ፍጻሜ በኋላ ከጀርመን የመከላከያ ኃይል ውስጥ አንዳችም የጦር ወንጀለኛነት ክስ ያልቀረበባቸው ሮሜልና ሮሜል የሚያዘው እዝ ብቻ ነበር። ፊልድ ማርሻል ሮሜል እንደዚህ አይነት ሰው ነበር። ሮሜል ላመነበት ዓላማ ግትር የሚባል አዛዥ ነበረ። አንድ ጊዜ
የሮሜል ክፍለ ጦር ትርኢት በሚያሳይበት ቀን ሂትለር ተገይቶለት ነበር። ሂትለር ከስፍራው እንደደረሰ የሂትለር የኤስኤስ ወታደሮች በሮሜል ክፍለ ጦር አባላትና በሂትለር መካከል እንዳጥር ተገጠገጡ። ጀነራል ሮሜል ተበሳጨ። የእሱ ጦር የማይታመን ከሆነና በሌላ ወታደሮች የሚከበብ ከሆነ ትርኢቱ አይታይም ብሎ ለሂትለር ተናገረ። ሂትለር የሮሜልን ቃል ሰምቶ ወታደሮቹ እንዲነሱ በማዘዙ ትርኢቱ ቀጥሏል። በአንድ የአዛዦች ስብሰባ ላይ ደግሞ ሮሜል የሂትለርን አስተያየት ነቅፎ ስለተከራከረ ክፍሉን ለቀህ ውጣልኝ ብሎ ደንፍቶበታል። መቼም ያን ጊዜ ሂትለር ካዘዘው የተቃረነ አስተያየት ከመስጠት በልብ ላይ ሳንጃ መትከል ይቀላል የሚባልበት ጊዜ ነበርና የሮሜል መጋፈጥ ከፍተኛ አዛዦቹን ሁሉ ያስገርማቸው ነበር። ግን ለማንም ሊገባ በማይችል ሁኔታ ሂትለር ከባህሪው ውጪ ሮሜልን ጨክኖ ከማዕረጉ አላዋረደውም። ሮሜልም በሂትለር ላይ ክፉ አስቦ አያውቅም። በ1937 ዓ.ም መጀመሪያ ጀርመን እንደምትፈራርስ የሚያሳዩ ምልክቶች እየደመቁ መታየት የጀመሩበት ጊዜ ነበር። ወደ ሶቪየት ኅብረት የዘመተው በጀርመን ጦር በመልሶ ማጥቃት ተመትቶ ወደ ኋላ ፈግፍጓል። በምትኩ የሶቪየት ጦር ከአሜሪካና ከእንግሊዝ ጋር የጦር ጓደኝነት ፈጥሮ ከግዛቱ አልፎ ወደ ፖላንድና ጀርመን እየገሰገሰ ነው። ወደ ሰሜን አፍሪካ የዘመተው ጦርም በሙሉ ተደምስሷል። ፈረንሳይ በከፊል ተይዛ የባለ ቃል ኪዳኑም ጦር ወደ ፓሪስ ይገሰግሳል። አዶልፍ ሂትለር በጭካኔውና በኃይሉ ሸምቅቋቸው የቆዩ ተቃዋሚዎቹና ወዳጆቹ ሀገራቸው የመበታተን አደጋ የማይቀርላት መሆኗን ሲረዱት ሊያስወግዱት ተነሱ። የጀርመን ጦር እየተሸነፈና አደጋው እየጎላ ሲመጣ አዛዥ ጀነራሎቹ ሂትለርን ለመግደል አድማ መቱ። ከአድመኞቹም መካከል ወደ ሶቪየትና ወደ ፈረንሳይ ለዘመተው ጦር አዛዥ የነበረው ፊልድ ማርሻል ስቲንግልና ጀነራል አሌክሳንደር ቮን ከሌሎች አዛዦችና ሲቪሎች ጋር ነበሩበት። ፊልድ ማርሻል ሮሜል የሴራው ጉዳይ የተነገረው ካለቃው በፈረንሳይ ወታደራዊ ጠቅላይ አዛዥ በፊልድ ማርሻል ስቱንግል በኩል ነበር። ሮሜል መጀመሪያ አልተስማማው። አድመኞቹ ደግሞ እንደ ሮሜል ያሉ በጦሩም በሕዝቡም ዘንድ የሚታመንና የሚወደድ አዛዥ መኖሩ ከሂትለር በኋላ ጀርመንን ከመከፋፈል ያድናታል ብለው ስላመኑ ደጋግመው ጠየቁት። እንዲያውም ፕሬዚዳንት ለማድረግ ያሰቡት ሮሜልን ነበር ይባላል። በመጨረሻ ሮሜል ተስማማ። ግን ሂትለር ይገደል በተባለው ውሳኔ አልተስማማ። ሮሜል የሚለው ባለቀ ጊዜና ጉዳይ ሂትለርን መግደል ጥፋቱን ደምስሶ ሰማዕት ያደርገዋልና መሆን ያለበት እጁን ይዞ ለፍርድ ማቅረብ ይሁን ነው። ሆኖና ሴረኞቹ የሮሜልን ስምምነት ካገኙ በኋላ ለእርሱ ሳይነግሩት ግድያውን ለመፈጸም ጊዜ ቆርጠዋል። በዚህ ሁኔታ ላይ እንዳሉ ሮሜል የሰሜን ፈረንሳይን ጦር ሲያስተባብር መኪናው በአይሮፕላን ተደብድባ ከጭንቅላቱ ላይ 3 ቦታ ቆስሎ ስለነበረ ለማገገም እቤቱ ነበር። ሐምሌ 13 1936 ዓ.ም ሂትለር በአንድ ጫካ በተለየ በተሠራ ምስጢራዊ ቤት ከፍተኛ አዛዦቹን ሰብስቧል። ለመግደል እንደታቀደው አዛዦቹን ጠርቶ ከተሰበሰበበት ወንበር ስር የተቀመጠ ከፍተኛ አቅም ያለው ፈንጂ ፈነዳ። በፍንዳታው ክፍሉ ሲፈራርስና 3 ሰዎች ሲሞቱ ሂትለር ግን ተረፈ። ከዚያ ወዲያ የጀስታፖና የኤስኤስ ወታደሮች ተጠርጣሪዎቹን ብቻ ሳይሆን የረገጡትን መሬት ማደን ጀመሩ። ተጠርጣሪዎቹን አንዳች ርኅራሄ በሌለው ምርመራ በግርፊያና በአካል ማጉደል ሥቃይ እያሰቃዩ የአድማው ተሳታፊ የነበሩትን ደረሱባቸው። አንደኛው ተጠርጣሪ በፈረንሳይ ላለው ጦር አዛዥ የነበረው ፊልድ ማርሻል ስቲንግል ፓሪስ ከሚገኘው ጠቅላይ ማዘዣው የጀስታፖ ወታደሮች ሊይዙት ሲደርሱ ራሱን ለመግደል ሽጉጡን ራሱ ላይ ደግሞ ተኮሰ። ግን የምታየው ሥቃይ አለ ብሎት ኖሮ ጥይቱ ዐይኑን ነድሎና ሳውሮ ነፍሱ ተረፈች። በእሱ ላይ የመጨረሻው ጭካኔ ምርመራ ተደርጎበት ከቁጥጥር ውጭ ሲሆን በሰመመን የሮሜልን ስም ጠራ ተባለ። በቀጣው ምርመራ ሮሜል አድማውን እንደሚያውቅ አረጋገጠ። በምስጢር አድማውን ያቀናጀ ነበረውና በፍርድ ሂደቱም ሥቃውን ከቁም ነገር ሳይቆጥር የሚጸጽተኝ ነገር ቢኖር ሂትለርን ለመግደል ዕድል ባለማግኘቴ ነው እያለ በድፍረት ሲናገር የነበረውና ተሰቅሎ የተገደለው ኮሎኔል ካርል ጎርዴር የሮሜልን በአድማው መስማማት ተናገረ። ከዚያ ወዲያ ከሕመሙ በማገገም ላይ ያለው ሮሜል በጀስታፖ ወታደሮች በዓይን ቁራኛ ተጠበቀ። Thank you.
ሂትለር አቃቢ ሕግ ያቀረበለትን ክስ ደግፎ የመጨረሻውን ቅጣት የሚወስን የሕዝብ ፍርድ ቤት የተሰኘ ችሎት አቋቁሟል። ችሎቱ በጠቅላይ ፍርድ ቤት ዳኛው ይመራል። ሕዝባዊ ፍርድ ቤት በጨካኝ መርማሪዎች ተሰቃይተው የመጡለትን ተከሳሾች በሀገር ክደት ወንጀል እየፈረጀ ሞት ፈረደባቸው። የጀርመን ገናናነት ሲሉ ዘመናቸውን ከጦር ግንባር ግንባር ሲንከራተቱ የነበሩና በአንድ ወቅት ጀርመንን ታላቅ ያደርጋታል ብለው ላመኑት ሂትለር ታማኝ የነበሩትን ፊልድ ማርሻሎችና ጄኔራሎች ኮሎኔሎች ጭምር ከሚዘገንን ስቃይ በኋላ ተሰቀሉ። ፊልድ ማርሻል ሮሜልም ማዕረጉ ተገፎ ከጦሩ ተሰናብቶ ፍርድ ቤት እንዲቀርብ ወሰነበት። ሂትለር ግን ሮሜልን ያህል ታላቅና ባለዝና በዚህ አይነት መንገድ መግደል በግንባር ያለውን ሰራዊት ሞራል ይገድላል ብሎ አሰበ። ስለዚህ ሌላ አማራጭ እንዲሰጠው ወሰነ። ጥቅምት 3 ቀን 1937 ዓ.ም ከበርሊን ለሮሜል ስልክ ተደወለለት። በማግስቱ ጥቅምት 4 1937 ፊልድ ማርሻል ሮሜል ተረጋግቶ ከሚስቱ ከልጁና ለረጅም ጊዜ ተለይቶት ከማያውቀው ረዳቱ ጋር ጠበቃቸው። የቀጠሮው ሰዓት ከመድረሱ በፊት የሰሜን አፍሪካውን ወታደራዊ ደንብ ልብሱን ለበሰ። ሰሞኑን የሂትለር ልዩ ወታደሮች እንደሚጠብቁት ያውቅ ነበርና ጥሩ ነገር እንዳትጠብቅ ለሚስቱ አሳሰባት። ልጁ አልፍሬድ ሮሜል እንደጻፈው ልክ ከቀኑ 6 ሰዓት ጀነራል ቦርዶፍና ጀነራል ማይስል በጥቁሯ መርቸዲስ መኪና ከቪላው ደጃፍ ከተፋሉ። ፊልድ ማርሻል ሮሜል ተቀበላቸው። በአክብሮት ሰላምታ ሰጥተው ለብቻው እንዲያነጋግራቸው በትህትና ጠየቁት። ያን አክብሮት ሳይ ይላል የዚያን ጊዜ የ15 ዓመት ልጁ የነበረው አልፍሬድ፣ ያን የአክብሮት ሰላምታ ሳይ ቢያንስ አይገድሉትም ብዬ አሰቡ። የተወሰነውን ነገሩት። በሰሜን አፍሪካ አላሳየው ጀብዱ ልዩ አስተያየት እንደተደረገለትና ሂትለር አማራጭ እንዲሰጠው መወሰኑን ነገሩት። ምርጫው ራሱን በመርዝ እንዲገድል ከተስማማ በሙሉ የፊልድ ማርሻል ማዕረግ እንደሚቀበር፣ ቤተሰቡ ምንም እንደማይነካበት ነገሩት። በሦስት ሴኮንድ የሚገድለውን መርዝ ይዘው መምጣታቸውን አስታወሱት። አለበለዚያ ለፍርድ ቀርቦ ተዋርዶ እንደሚገደል ምርጫውን አቀረቡለት። ሮሜል አሰበ። ከቀረበለት ምርጫ ካፈነገጠ ከስምንት ቤተሰቦቹ ጋር እንደተገደለው ጀነራል ቮን ያለ ዕድል ይገጥመዋል። ስለዚህ ለሚስቱ እንደነገራት አንድ ሰው ብቻ ቢሞት እንደሚሻል መረጠ። ከቤተሰቡ ጋር ለመሰናበት የሰጡት 10 ደቂቃ ብቻ ነበር። ልጁንና ሚስቱን ሲሰናበት ሞትን ብዙ ጊዜ የለመደው በመሆኑ እንደማይፈራ ነገራቸው። በመርዝ ከገደሉት 15 ደቂቃዎች በኋላ የጭንቅላቱ ሕመሙ አገርሽቶ ሞተ ብለው እንደሚደውሉላቸውና ለማንም እንዳይናገሩ አስጠነቀቃቸው። የጀርመን ዋና አዛዦች ደንብ ልብስ የሆነውን ቆዳ ካፖርቱን ደረበ። የተንቆጠቆጠ በትረ መኮንኑን ያዘ። ማዕረጎቹ ተደርድረዋል። ዓይን የሚማርከውን መለዮውንም ደፋ። ፊልድ ማርሻል ሮሜል እንደዚህ አምሮና ደምቆ ሲያዩት ወደ ሰርግ ቤት የሚሄድ እንጂ ወደ ሞቱ የሚወሰድ አይመስልም። ቤተሰቡን ተሰናብቶ በጀነራሎቹ መኪና ገባ። ከመኖሪያው ጥቂት ኪሎ ሜትሮች እንደራቀ መኪናዋ ቆመች። ሹፌሩና ጀነራል ማይሰን ከመኪናው ወርደው ፈቀቅ ብለው ቆሙ። 5 ደቂቃዎች ባልሞላ ጊዜ ሹፌሩ ተጠርቶ ሲመለስ ፊልድ ማርሻል ሮሜል ሞቶ መለዮው ወደፊት ተከምብሎ በትረ መኮንኑ ከእጁ ወድቆ አየው። ከቤቱ ከወጣ 20 ደቂቃዎች በኋላ ለቤተሰቦቹ ስልክ ተደወለ። ረዳቱ አልዴንካር ስልኩን አነሳ። ፊልድ ማርሻል ሮሜል በጦርነቱ ላይ የደረሰበት አደጋ አገርሽቶ ሞቷል ተብሎ ተነገረው። የፊልድ ማርሻል ሮሜል አሟሟት እንደዚህ ነበር። የፊልድ ማርሻል ሮሜል ቀብር በሙሉ የፊልድ ማርሻል ማዕረግ እንዲፈጸም ዝግጅት የተጀመረው ገና ሳይሞት ነበር። ጀነራሎቹ ወደ ሮሜል ቤት ሲሄዱ ኮሚቴው የቀብር ሥነ ሥርዓቱን እያዘጋጀ ነበር። በሬዲዮ ፊልድ ማርሻል ሮሜል በፈረንሳይ ውጊያ በደረሰበት አደጋ መሞቱ ተነገረ። ታላቁ የጀርመን ጀግና በሚል ውዳሴ የዘመቻ ገድሎቹ ተተነተኑ። የአንድ ቀን የሀገሪቱ የሐዘን ቀን እንዲሆን ታወጀ። ቀብሩ በትውልድ ቀበሌው ቅርብ ከሆነችው በሃርሊንገን ከተማ እስኪፈጸም ድረስ
ከዚያ በፊት በጀርመን ታይቶ የማይታወቅ ሙሉ ወታደራዊ የክብር ስነ ስርዓት ተደረገለት። ከፍተኛ የጦር መኮንኖች አስከሬኑን ተሸከሙ። መድፍ በሚጎትት ብረት ለበስ መኪና አስከሬኑ ተቀምጦ በአበባ ጉንጉን ደምቆ በመኪናና በእግር በሚጓዙ ወታደሮች ታጀበ። የሆነውን የማያውቀው ህዝብ የከተማውን መንገዶች አጣቦ እያለቀሰና እጁን ወደ ላይ እየሰቀለ ሸኘው። አዶልፍ ሂትለርም በቀብሩ ላይ እርሱን ወክሎ እንዲገኝ ፊልድ ማርሻል ቮን ሬንድስቴትን ላከ። ፊልድ ማርሻሉ በአስከሬኑ አጠገብ ቆሞ በሂትለር ስም እንዲህ ሲል ተናገረ። Der Führer hat uns hierher gerufen, um Abschied zu nehmen von seinem auf dem Felde der Ehre gebliebenen Generalfeldmarschall Rommel. ጀግናው ወዳጅ ሮሜል መሪያችን የጦር ኃይላችን ጠቅላይ አዛዥ በኔ በኩል ልባዊ የሆነውን ምስጋናውንና ስንብቱን በጥልቅ ሐዘን ያስተላልፋል። ጀግናው ያማማተህ ለቤተሰብህና ለሁላችንም የጫነብንን መሪር ሐዘን እስከ ድል ተዋጋ የሚለውን መፈክር ታስተውሰናል። ሀገሩ ለጀርመን ህይወቱን ለመስጠት ያለው ዝግጁነት የማያወላውል የነበረው ሮሜል የመጨረሻ ጣው በራሱ መሪዎች መገደል ሆኖ በ52 ዓመቱ አረፈ። ጠላቶቹ ሊገሉት ጥረው ያልተሳካላቸው በውትድርና ሙያው የሚያወድሱትን ሮሜልን በገዛ ወገኖቹ ተገደለ። አምባገነን መሪዎች ሀገርና ራሳቸውን ለይተው ለማየት አይናቸው የታወረ ልባቸው የተደፈነ ነውና የነሱን ስልጣን መጠየቅ ሀገር እንደመክዳት ይቆጥሩታል። የነርሱን ስልጣን ከሀገሪቱ ህልውና ጋር ያቆራኙና ከስልጣን ልቀቁ ሲባሉ ሀገር ተከዳች በሚል ጩኸት ወንጀለኛ ያደርጋሉ። ስለዚህ ሂትለርን አልወደደም ተብሎ ጀርመን የሚታደጋት ዜጋ በመብራት በመትፈልግበት የመከራዋ ጊዜ የራሱ መሪዎች ገደሉት። ፊልድ ማርሻል አሮየን ሮሜል ከሞተ 4 ወራት በኋላ ጀርመን ተፈረካከሰች። ሂትለር ራሱን ገድሎ ጀርመን እጇን ስለሰጠች ሁለት ተከፈለች። የፊልድ ማርሻል ሮሜል እውነተኛው አማማት የታወቀው የባለቃል ኪዳኑ ጦር በርሊንን ከያዘ በኋላ ነው። የባለቃል ኪዳኑ ጦር የመረጃ ኃላፊ የነበረው ቻርልስ ማርሻል የሮሜልን ሚስት ሉሲያ ሮሜልን ስለ ባሏ የምታውቀውን እንድትነግረው ጠየቃት። እውነቱን ነገረችው። ይሁንና የሮሜል አማማት ለህዝብ ይፋ የተገለጸው በኑምበርጉ ችሎት የሂትለር ቺፍ ኦፍ ስታፍ የነበረውና የአድመኞቹን ቅጣት ያስፈጽም የነበረው ጀነራል ኬቴል ሮሜል የተገደለው መርዝ እንዲውጥ ተደርጎ መሆኑን ካረጋገጠ በኋላ ነው። ኬቴል ለኑምበርጉ ችሎት መርማሪዎች ራሱ የተሳተፈበትን ሮሜል እንዴት እንደተገደለ በዝርዝር አስረዳ። ጀነራል ኬቴል በኋላ ተፈርዶበት በሞት ተቀጥቷል። ፊልድ ማርሻል ሮሜል ከሞተ በኋላ የዕለት ማስታወሻውና ለባለቤቱ ይጽፋቸው የነበሩ ደብዳቤዎች ተሰብስበው የሮሜል ወረቀቶች በሚል ርዕስ ታትመዋል። ከሂትለር መንግሥት ሹማምንትም የመታሰቢያ ሙዚየም የቆመለት ብቸኛው ሰው ፊልድ ማርሻል ሮሜል ብቻ ነው። Einbruch in Tobruk, der bereits bis zum Wegetreue geführt hatte, leider Gottes nicht zum Erfolg. Fürsten und Stilipes, sie sitzen auf höhenden Kohlen. አብራችሁን ስለቆያችሁ እናመሰግናለን።